سلام سلام جدنا مدين كم لها اسكي يسمع الله ده صحف صحافة اللي جدنا نيتورك أورو كونكشن ده من اللامو اسكي يسمع الله ده يسمع الله تخوين حاجة قطر جبر اللي جدنا سما يقراتو حاجة قطري ليورك عواتك وعدني ايه አብረን ያስተማርን ዱከም እስኪ የሚሰማ ከሆነ አንድ ቁጥር ምልክት አድርግልኝ ይሰማል ወይ እየተሰማ ከሆነ ልጀምር ስለሆነ አንድ ቁጥር አድርግልኝ እየተሰማ ከሆነ አረ እነዚህ አይደብራቸውም እንዴ አመት ሙሉ ስለ ሞባይል ሌባ ያወራሉ አገር የሰለቁ ሌቦች ያሉ አንተ ስለ ሞባይል ታወራለህ እንዴ በእናትህ ሳይወልዱ አይደብርም አሁን አገር በዘመቻና በስንት ነገር ያያለን አሁንም ስለ ሞባይል ታወራለህ ትንቅ ነገር አርገው መሬት የሚያንቀጠቅጥ ፍንዳታ ኤርትራስ መራ ላይ ተሰምቷል እሺ እየተሰማ ነው ማለት ነው ስለዚህ አንድ ቁጥር እሺ አመሰግናለሁ ይሰማል አትንበጫበጭ እንግዲህ ጁንታ ቻለው መጀመሪያ እኛ እኮ ለምንን ነበር ተው በሰላም መንገድ ስልጣናችሁ አስረክቡ እናንተ ከኢትዮጵያ መጣላት ማለት መጥፋታችሁ ነው ስለዚህ በሕጋው ፍርድ ቤት ታዩ ወንጀላችሁ ወደ ፍርድ ቤት ይቀርብ የበደላችሁን ህዝብ ይቅርታ በሉ ብለን እኮ 10 ጊዜ ስንት ጊዜ ለምንናል ግን በትዕቢት የታወራችሁ ናችሁ አልቻላችሁም እንዴ ጳጳስን የሚያክል መቀሌ ሄዶ እኮ ምግብን አናስበላም ያላችሁ ነውሮኞች ናችሁ እንዴት ነው እናንተ የትግራይ ህዝብ ነው የምትገልጹት ኃይለ ገብረስላሴ የሚያክል ዓለምን የሚያቀው ሰውዬ እኮ ነው ፓንቱን ሳይቀር የፈተሻችሁ ሽምግልና ሄደ ሰው አሳፋሪዎች ከዛ ደግሞ የትግራይ ህዝብ ወኪል ነን እኛ የትግራይ ህዝብ ተጠቃመናም ታላላ የተመጣቁት የትግራይ ህዝብ ነው የትግራይ ህዝብ መነገድ የለም እናንተ የተነገደበት ይበቃዋል እንዲያውም የኢትዮጵያ ህዝብ በጣም ቻይ ነው በጣም ነው የቻለን እውነት ለመናገር እናንተ እንዳጠፋችሁ ጥፋት ቢሆን ኑሮ ስንት መከራ ይደርሰን ነበር እናንተ በለኮሳችሁት እሳት እኛ ተሳቀን አንኖርም ጥፉ በቃ እናንተ ጥፉ እኛ በሰላም ከመንደሞቻችን እንኑርበት በእኛ ተሸቅጡ እንዴ የትግራይ ገበሬ ምን ያረክለት ውሃት ስኪልን ገረ አሁንም ሁሉ በአህያ አይደል እየሄደ ያለው በበሬ አይደል እያረሰ ያለው 10 ኪሎ ሜትር ጀሪካን አንደ ለተሸክመውና ተሻችን የሚሄዱት በ30 አመት ያመጣችሁ ለውጥ እስኪ ንገሩን ወረኞች ልጆቻቸው አሜሪካና አውሮፓ አስቀምጣችሁ በትግራይ ህዝብ ለመነገድ በትግራይ ደም ለመጠጣት ደም የለመዳችሁ ደመኞች አንለቃችሁም እንፋረዳችኋለን እኔ ብያለሁ ቃል የተግባራው ሊሆን ነው ይሄው ቃል በሰማይ ቃል በመድር ሮማናት አደባባይ እናንተ በገመድ ትጎተታላችሁ የስንት ደሃ ደም ያለባችሁ ሰዎች ናችሁ አሳፋሪዎች እናንተ እንዲያውም ገድላችሁ ማታቁም በ17 አመት የትግል ጊዜ የነበሩ ጀግናዎችማ ሙተዋል የቀራችሁ ፈሪዎች ናችሁ አለት ስር ሆናችሁ ዊስኪ ስትጠጡ የነበራችሁ ፈሪዎች ናችሁ እና ሀየሮማ ሰው ገድለው አንድ ቀብር ማይሉም እናቃቸዋለን እና አይነታማ እንደዛ አይሉም እናቃቸዋለን ለነሱ ገድላችሁ ፈሪ ቀራችሁና አሁን መከላከያን ከገደላችሁ በኋላ አናስቀብርም ከየት የመጣ ስነ ምግባር ነው ይሄ የማን ነው ይሄ ትግራይ ህዝብ ይወክላል ምድራጭ በርባሪ ትግራዋይ እንደዛ አይነት ስነ ምግባር የለው የትግራይ ህዝብ እናንተን አልፈጠረም እናንተ እንደ ተባለው ከሌላ ዓለም የመጣችሁ ከጀሃነም ያመለጣችሁ ሰይጣኖች ናችሁ አሳፋሪዎች የወታደር ህግ የለም እንዴ በጦርነት የተገደለ ያሸነፍከው የማረከው እኮ አይነካም ነውር ነው 21 አመት ሙሉ ትግራይን የጠበቀ የትግራይ ገበሬ እስኪ ላባቸው አረ ለመናገር በጣም ስሜታው ያደርጋል አንበጣ ሲመጣ አንበጣ ጋር ሞረጥ ረሃብ ችግር ሲመጣ ከራሽናቸው ቀንሰው የሚያጎርስ ወታደር የናንተ ግፍ እኮ ግፍ አተቆጥሮ ማያልቅ ደግሞ ይባስ ብላችሁ ከገደላችሁ በኋላ ትሸልላችሁ ትፎክራላችሁ ሰው ከሞተ ምንድነው እስኪ ከሞተ በኋላ ምንድነው የሚመጣው በክብር እንኳን አትቀብሩም እናንተ ነውሮኞች የትግራይ ህዝብማ በእምነት የጠነከረ በኢትዮጵያ እምነት የማይደራደር አሁንም እዛ የሚፈክሩት የሚሸልሉት
የናንተ የቻይና ጨርቅ ይዘው አደባባይ የሚወጡት ገናንተ ርፍራፍ የሚበሉ ገናንተ በወንጀል ጋር የተጨማለቁ ለይቦች እንጂ የትግራይ ህዝብማ ያያየን ነው። ነፃ በወጣ አከባቢዎች ለመከላከያ ሰራዊቱ እንጀራው ሃይዘ ሲቀርብ ያያየን ነው። አው ያያየን ጂኦግራፊያ ባላወቀ አባአላት እዊ ይሉ ተጋሩ ጅራፍ ራስዋ መጣ ራስዋ እሪትላለች ራስዋ ትጮሃለች እንደማለት ጅራፍ ጂኦግራፊያ ባላወቀ አባአላት እዊ ጅራፍ ራስዋ መጣ ራስዋ እሪትላለች ሰላም ነው ብሎ በተኝበት 4 ሰዓት ሌሊት ላይ ሆን ብላችሁ አድብታችሁ በመከላከያ ሰራዊት በመጀመሪያ ጦርነት ጀመራችሁ እናንተ ናችሁ ዳር ደንበር ሲጠብቅ የነበረ ጀግናው መከላከያ እሳት ሲሞቅ የነበረ እሳት በጥይት የጠበሳችሁ እናንተ ናችሁ። ዛሬ ምን ተገኘሽም ግልና መጀመሪያሽም ግልና አልተባልከው ተው አልተባላችሁ መጀመሪያ። ዛሬ ፀሐይ ሲጨልምብህ ዛሬ አቅም ሲያንስ የሰላም ወዳድ መስለ መቅረብ አስመሳይነት አስመሳይነት ነው። መጀመሪያ ስለ ሰላም ሳትዘምር ዛሬ ሰላማው መስለ ለመቅረብ አትዋሽ። ዛሬ ኢትዮጵያ ሆ ብሎ ስለ ሰላም ሰላም ይያልክ ያለው እንጂ እናንተማ ሰላም ላይ ብዙ ነው የተለመናችሁ። ተው ሰላም ይሁን በሰላማው መንገድ በጠረጴዛ ዙሪያ እንፍታ ተብሎ ብዙ ተመክሯል ግን አልቻላችሁ። ዛሬ ግን የኢትዮጵያ ህዝብ ሆ ብሎ 90 ሚሊዮን ህዝብ ሲነሳብ አቅም እንደሌለ ሲታውቅ የሰላም ጠበቃ መንስለህ ለአፍሪካ ዩኒየን ለአሜሪካ ማንም አሁን ልንገር በሰላማው መንገድ ንድራደር ካለ አብይ እኔ አንድ ገኛ ቁጥር ተቃውም የሱ የአብይ ነው ራስ ያለኝ ያው ቃል በሰማይ ቃል በምድር ወደ ድርድር ካለ ኢትዮጵያ መንግስት ብልጽግና መንግስት ተቃውም ሆነው እኔ ነኝ። እድሜ ልካችን እናንተን እየፈራን አንኖርም። እናንተን የተፈለገው መስዋዕትነት ተከፍሎ ጁንታው ማጥፋትና ከዛ ሰላም መሆን ነው የሚያስፈልገው። የምን ሰላም ነው? ሰላም ማለፈት ባለፈበት በቃ መከላከያ ከተጠበስክ በኋላ ሰላም አለ እንዴ? የአፍሪካ ተምሳሌት የሆነ መከላከያችን ከለከፋችሁ በኋላ ከገደላችሁ በኋላ ሰላም የምን ሰላም ነው? ሰላም የሚባል ነገር የለም። ስለዚህ ይቅርታ በፊት ተቋርጦብኝ ነው ያው የኔትወርኩ ትንሽ ያስቸግር ነበር። ዛሬ አንድ ሶስት አጀንዳዎች አሉን። የመጀመሪያው የመከላከያ ውሎ ምን ይመስላል? ስፔሻሊ በደውባው ግንባር የሚባለው ራያ አከባቢ ዛሬ ውሎ እንዴት እንደነበረ በተለያዩ መረጃዎች ባረጋገጥኩት መሰረት ውሎ በጣም ጠንካራ ነበር። ስፔሻሊ ደግሞ በቆቦና በጥሙጋ የተሰራው ትልቅ ምሽግ ያው እንደምታውቁት ከ4 ኪሎ ከአዲስ አበባ ተባረው እንዲሄዱ ጠንካራ ምሽግ ነበር ሲሰሩት የነበረው ለጦርነት ነበር የተዘጋጀው ነበር። 2 አመት 3 አመት ሙሉ በትግራይ ዙሪያ በሙሉ በወርቃይት በአፋር በሰቆጣ በየትም አከባቢ ብትል ጠንካራ ምሽግ እየቆፈሩ ነበር። ስለዚህ ዛሬ የደውባው ግንባር ዋናው መስመር ከቆቦ ሙጋ ዋጃ አላማጣ ኮረም ማጨው ህዋና አድጉደም ያለ መቀሌ የሚገባው ዋናው መስመር ምሽጉ ተሰብሯል። 11 ሰዓት ለሊት የጀመረው ውጊያ እዛ የነበረ የጁንታው ኃይል ተመትቶ ወደ ኋላ ፈክፍጓል። አላማጣና ግራካሱ ጥግ የሚገኘው እዛ ነው ምሽግ ሰርቶ ያለው አሁን። እዛ አከባቢ አሁን ጥቆማ ለመስጠት ከባድ መሳሪያዎች አሉ ታንኮች አሉት ባለፈው የተደበደቡ ቢሆንም የተቀሩት አሁንም አሉ። ስለዚህ ግራካሱ ዋናው ቤዝ አድርጎ ላይ ሆኖ ሜዳው ለማጥቃት ነው እየተዘጋጀ ያለው። ስለዚህ ዛሬ የመከላከያ ኃይላችን በደውባው ግንባር ላይ ጠንካራው የነበረ ምሽግ ሰብሮ የጣላት ኃይል ማለትም የጁንታው ኃይል እንዲያፈገፍግ ተደርጓል። በስፔሻሊ ደግሞ በጠረፍ በትግራይና በአማራ መሐከል የሚገኙ ከተሞችን ጥሙጋና ዋጃ የመሳሰሉ ትንሽ ከተማዎች ነጻ አውጥተዋል። በዛኛው ሳይድ ደግሞ በጉጉብደና ጨርጨር መከላከያ ኃይላችን በዛ ገብቶ ቀስ ይያለ ወደ መሆኒ እየተጠጋ መሆኑ ተጨባጭ መረጃዎች አሉን ማለት ነው። ስለዚህ ዛሬ ስፔሻሊ በደውባው ግንባር ላይ መከላከያ ኃይላችን ድል ነው የተቀናጀው። ከሁሉም በላይ ግን ጠንካራ የተባለለ ሲመኩበት የነበረ ምሽግ ከጦርነቱ በፊት የትግራይ ርዕሰ መስተዳደር ዶክተር ደብረጽዮን ራሱ ከመጡኛ እናቀዋለን እዛ መቀበሪያቸው ነው ብለው ሲመኩበት የነበረ ጠንካራ ምሽግ ተሰብሯል። ስለዚህ አሁንም ክብር ለመከላከያ ኃይላችን። መከላከያ ኃይላችን ዛ በደውባው ግንባር ስፔሻሊ በራያ ራይብሬት ነጻ ለማውጣት በሚደረገው ትግል ላይ ድል አስመዝግበዋል። በዚህ ላይ ሊመሰገን ይገባል። አሁንም እዚህ ላይ እኔ እንደምለው ከሆነ ማለት ወታደርነት ሙያ አይደለም ግን አንዳንድ አስተያየት ለመስጠት ይህ ውጊያ የ21ኛው ክፍለ ዘመን ውጊያ ነው የተጠናው ውጊያ መሆን አለበት
የሳይንስ ውጊያ መሆን አለበት። አሁን አቃለን ሁላችን ጁንታዎች ስለበደሉን ሁላችን በስሜት እንሩጥ እንዋጋንላለን። ግን ደግሞ ለዛ መከላከያ ኃይል በቂ ነው። መጥስጡኝ። አዎ መጥቷል። አሁን ስለዚህ መከላከያ በቂ ነውና